I don't know how الحمد لله رب العالمين الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ثم السلام عليكم ورحمة الله وبركاته ود يا تي في أنه مهدر جمرال انجده كإسلام مهدر بروغرامات غير

ዛሬው ከኢስላም ማህደር ፕሮግራማችን ኢትዮጵያ ከሌላው አለም በምን ትለያለች እንዲሁም ደግሞ ኢትዮጵያ በሶሃቦች መምጣት ምን ተጠቀመች ኢትዮጵያ አለም ሙስሊሞች ምን አበረከተች እንዲሁም ደግሞ የኢትዮጵያ መሻይኾች በተለይ ይሄ ገጠር ላይ ያሉ በገጠር ከለዋዎች ውስጥ ኢልምን ያስፋፉ ሸሆች እንዴት ተፈጠሩ ኢትዮጵያ ውስጥ የሚሉ እንዲሁም ደግሞ ከዚህ ከወጣቱ ምን ይጠበቃል ይህንን የኢልሙን ሂደት የሸኾችን ፈለግ ለቀጣይ ትውልድ ከማስተላለፍ ምን ማበርከት መቻል አለበት ከወጣቱ ምን ይጠበቃል የሚሉ ሀሳቦችን እናነሳሳለን ለዚሁም ይረዳንዘን እንግዲህ አንድ ታላቅ አሊም እንዲሁም ደግሞ በትምህርቱ ዓለም የገፉ እንግዳ ይዘላችሁ ቀርብናል ምናልባት አዲስ አይደሉም የዛሬው እንግዳችን ሼህ አደም ካሚል ናቸው ሼህ አደም ካሚል ረዳት ፕሮፌሰር ሲሆኑ በትምህርቱ ዓለም በዚህ በኢትዮጵያ ሙስሊሞች ታሪክ ላይ በተለይ የተለያዩ የሆኑ ለህትመት ማለት ነው እንዲሁም ደግሞ የተወሰኑ መጽሀፍቶችን ያው ጽፎው አሁን ለአንባቢው አቅርበዋል እንግዲህ ከሳቸው ጋር ነው ዛሬ ቆይታ የምናደርገው የእኛ ምሁር ነት አሬ እንግዲህ የተለያዩ ርዕሰ ጉዳዮችን ነው የመጣሁት የኢትዮጵያ ከሌላው አለም እንዴት ትለያለች ኢትዮጵያ ሰሀቦች ደግሞ ከመጡ በኋላ እንደው ኢትዮጵያ ምን ተጠቀመች አሁን ከሰሀቦች መምጣት የሚለው ሀሳቦች እናነሳሳለን እንዲሁም ደግሞ እንግዲህ ሰሀቦች መጡ ከዛ በኋላ የራሳቸውን አሻራ አሳርፈው ሄዱ ከዛ በኋላ ሸኾች ያው ኢትዮጵያ ውስጥ ተፈጠሩ ከዛ እስልምናው እንዲስፋፋ እውቀት እንዲስፋፋ አደረጉ እነዛ ሸሆች እንዲፈጠሩ ነው ምክንያቱ እንዴት ተፈጠሩ የሚሉ ሀሳቦችን ከዚሁም ደግሞ ንዛ የሚል ሀሳብ እናነሳላሳለን ምናልባት እንግዲህ እነዚህ ርሰ ጉዳዮች በአንድ ሰዓት ውስጥ ያልቃሉ ብዬ ተስፋ አላደርግም ያው ቀጣይ ሳምንትን መቀጠላችን አይቀርም ለማንኛውም ግን በነዚህ ተከታይ ሳምንታቶች እነዚህን ሀሳቦች እናነሳሳለን ብዬ ተስፋ አድርጋለሁ እስክ እንዴ ወደ መጀመሪያው ሀሳቤ ልምጣና የመጀመሪያው ጥያቄ ላይ የሚችለው ምናልባት እንግዲህ እስልምና ረሱል ስላ ስለም ነብይ ተብለው ከተ ወደዚህ ዱኒያ ላይ ከመጡ በኋላ ምናልባት የአረቡ አለም ጨለማ ውስጥ የተዘፈቀ ማህበረሰብ ነበር ከዛ በኋላ ረሱል መጡ ያው እንግዲህ አላህ አንድ ነው እኔ መልእክተኛ ነኝ ብለው ጥያቄ ማን ነው ሀሳባቸውን በግልጽ መናገር በጀመሩበት ሰአት ያው በራሳቸው ቤተሰቦች እዛው ቅርብ የሚባሉ የአጎት ልጆች ጨምሮ እንግዲህ ከቤታቸው እንዲባረሩ ተደረጉ ምናልባት እርሳቸው እንግዲህ እዛው ላይ መቆየት እዛው ወለዱበት አካባቢ ላይ ቆይተው ማስተማር አለብኝ ብለው ስለሚያምኑ ያው ባልደረቦቻቸው ወደ እኛ ሀገር ያው ነው የላኩት እንግዲህ የእውነት ምድር ናት የሰው ልጅን የማይበድል ንጉስ አለ ብለው ወደ እኛ ሀገር ላኩ እንግዲህ ታላቅ ይሄ ለእኛ ለሀበሾች ኩራት ነው እንግዲህ ከዛ ኢትዮጵያ ውስጥ መጡ ይሄ ትልቁ ነገር ነው ልናነሳው የምንችል ነገር አለ የአገራችን ታሪክ ነው እንግዲህ ይህንን የኢትዮጵያ ሙስሊም ታሪክ ብዙ አልተወራለትም ብዙ አልተጻፈለትም ከዚሁ ጋር የተያዘ አንድ ጥያቄ ለማንሳት ያክል እንግዲህ ይህንን እንደ መነሻ ካነስ አይቀር ኢትዮጵያ ከሌላው ሀገር በምን ትለያለች በተለይ ከዚሁ ከእስልምና ጋር በተያዘ ብስሚ ላ ራማን ራም አልሐምዱላህ ወሰልም ላ ሰይድና ሙሐመድ ዋላ አለ ወሳቢ ወሰሊም ተስሊመን ከራ ማ ባዕድ ተመልካቾቻችን ሰላሙ ዓለይኩም ወረሕመቱ ላሂ ወበረካቱሁ በድጋሜ በዚህ በቲቪ አፍሪካ አማካኝነት እንደዚህ መድረኮች እየተፈጠሩ የምንገናኝበት መድረክ በመገኘቱ ላላህ ትልቅ ምስጋና አቀርበ ወዳለሁኝ ወደ ጥያቄ ልምጣና አገራችን ኢትዮጵያ ከሌላው አለም ለየት የሚያደርጋት ብዙ ነገር አለ አንደኛ ተላላቅ የሰማይ ሃይማኖቶችን ተቀብላ ያስተናገደች ሀገር ነች አይሁድን በቅድሚያ ያስተናግዳለች ይሄም እንደ ኤሮፓ አጣጠር በሰባ አመተ ምረት አካባቢ ነበርክቶሶ የሚባሏቸው ሮማውያን ኢየሩሳሌምን ሲያቃጥሩ ያን ጊዜ አይሁዶች ሸሽተው ወደ የመን መጡ ከየመን ደግሞ ወደ ሀበሻ መጥተው ሀበሻ ውስጥ ተጠልለው ነበረ እና በዛን አማካኝነት ነው እንግዲ አይሁድ የመጀመሪያው ዙር ወደ ኢትዮጵያ ያገባው ስለዚህ አይሁድም አሻራውን ትቶ አልፏል ማለት እንችላለን ከዛ ክርስትናም እንደ ታወጀ በተለይ በ እንደ የአውሮፓ አቆጣጠር በይዛና ዘመን ወደ ኢትዮጵያ በነጋዴዎች አማካኝነት ገባ ይባላል እንደዚሁም ክርስትና በተለይ አክሱም ዘመነ መንግስት በነበረበት ሰዓት ስለሆነ አሻራውን ትቶ አልፈዋል ሶስተኛው ሃይማኖት በታወጀበት ሰዓት በ600 እንደ ኤሮፓ በተለይ በ አምስት እንደ ምክንያቱም ነቢዩ ሙሐመድ ስለ ላሁ ሌ ሰለም ተወልደው አርባ አመት እስከሚሟላቸው ድረስ ምንም ችግር አልነበረም አዋጃቸውንም ወይም መመሪያቸውንም በግልጽ እንዲያስተላልፉ አልታዘዙም ነበረ ለዚህ ብሎ በጊዜው መካ ውስጥ ነቢዩ ሙሐመድ ስለ ላሁ ወሰለም ታማኙ ሙሐመድ እያሉ እየተባሉ በጊዜው እንደምታውቀው በአሁኑ ጊዜ ላለው ናሽናል ባንክ የለም ብሔራዊ ባንክ የለም ዳሽን ባንክ የለም ይሄ ባንክ የሚባል ነገር አይታወቅም ነጋዴዎች በሙሉ ገንዘባቸውን የሚያስቀምጡት ነቢዩ መሐመድ ላይ ነበረ በሙሉ ለ ላ ወሰለም እና ታማኙ መሐመድ በምባል ነበር መለያቸውም እንግዲህ አላህ ስብሓን ወተላ ነቢዩ መሐመድን የመጨረሻውን ምልክት ለማስተላለፍ የመረጣቸው ስለሆነ አላሁ አለም ሀይሶ የቻለ ሪሳለታ ከልደት ከእርግዝና ጀምሮ እያጫቸው ነው እያስተማረቸው በባህርያቸውም በስነ ሁሉም ነገር ለዚህ ለተላቅ ሀላፊነት የታጩ ለመጨረሻው መልእክተኛ ስለነበረ ለዚህ ቅድመ ዝግጅትን እያሟል አላ ስብን ተላ በሰዎች በኩል ታማኝነትን ተቀባይነትን እንዲያገኙ አደረጋቸው አርባ ዓመት እስከሚሞላቸው ድረስ ማለት እስከ ሺ እስከ ስድስት መቶ አስራ እንደ አቆጣጠር ምንም ችግር አልነበረም መካዎች ሲጣሉ እንኳ የሚዳኙት እሳቸው ጋር ነበር እሳቸው የሚሰጡትን ፍርድ ነበር የሚቀበሉት በስቸው ይሄን የተመደቡበትን ሀላፊነት በኦፊሻል እንዳያስተላለፉ ታዘዙ በኦፊሻል እንዳያስተላለፉ ሲታዘዙ ምን ይላል

እኔ ጠብቃለሁኝ ከሰዎች ምክንያቱም ጅብሪል ተመድቧል ከጥንት ጀምሮ እየተመላለሰ ጥበቃ እያደረገ ነው ለነቢዩ ስለ ላ ሰለም ከማንኛውም ተንኮል ነጻ ከማንኛውም አደጋ እሱ ይከላከልላቸው ነበር ማለት እንችላለን ያን ጊዜ ነቢዩ ስለ ለውጥ አወጁ ለውጡ ምን ነበር ለውጥ በፖለቲካ ለውጥ በማህበራዊ ለውጥ በሶሻል ለውጥ በእምነት በአጋጣሚ አሁን አንዳንድ ጥናቶች የሚያሳዩን ነቢዩ ስለ ላ ለ ሰለም በተላኩበት ጊዜ ወደ ሶስት ሚሊዮን ወይም ሰላሳ ሶስት ሚሊየን አምልኮት ነበር ይባላል በዓለማችን ወይም በአንዳንዶቹ ደግሞ የሚያስቀምጡት ሶስት መቶ ሰላሳ ሶስት ሚሊየን ከሰላሳ ሺህ የሚውል አምልኮት በመዴት ላይ ነበር ይባላል ለዚህ ብሎ ምንድን አለ ان الدين عند الله الاسلام أه؟ ومن يبتغي غير الاسلام دينا فلن يقبل منه في الاخره من الخاسرين يملو هو الذي ارسل رسوله بالهدى ودين الحق ليظهره على الدين كله هيك ما له ما كتب على الدين كتب على بقى اسلمنا انه انداس ሲኮኑ ለነበሩ ሀያላን መንግስታት በዘመኑ አራት ሀያላን መንግስታት ነበሩ ፉርስ የምንለው ኢራን ነበረ እነ ኪስራ ሄራቅ ኢራቅ ውስጥ የነበረው የሮሙን ተወቅ ገዥ ነበረ ግብፅ እነ ሞቀውቀስ ነበሩ በዚህ በኩል ደግሞ ነጃሺ ሀበሻው ንጉስ ነበረ እኒህ አራት ሀያላን መንግስታት በነቢዩ ዙሪያ ስለ ሰለም የነበሩ ሀያል አሁኑ ጊዜ ልክ ረሻ አሜሪካ እንደምላቸው ሀያላን መንግስታት ነበሩ በጊዜው ስለዚህ ሁሉም በጥላትነት ፈረጃቸው ከነኚ ከአራቱ ሀያላን መንግስታት ነቢዩ ስለ ላሁ ሌ ወሰለም አንድ ደጋፊ ከሀያላቱ መንግስታት አንዱን ይሹ ነበረ ስለዚህ በዛን ጊዜ ነው አላህ በጥበቡ የሀበሻውን ንጉሥ ወይም ሀበሻን እንደ ሀገር ወይም ንጉሳ እንደ ንጉስ ለሳቸው ጥሪ ደጋፊ አድርጎ አስቀመጠው እጅ እኮ ነቢዩ ስለ ላ ለ ወሰለም ያችን ቃላት ምክንያቱም የመጨረሻውን ምልክት ስለያዙ የመጨረሻውን ከእሳቸው በፊት እኮ መቶ የተላኩት ነቢዩ መሐመድ ግን ስለ ላ ለ ሰለም ለዓለም በሙሉ ለጥቁሩም ለነጩም ለሴቱም ለወንዱም አረብ ለሆነ ነን አረብ ለሆነውም ረጀምሮ እስከነበሩበት ጊዜ እሳቸውም የነበሩበትን ዘመን በሙሉ አሳወቃቸው ከዛ ቀጥሎም ለሚመጣው ማለት ምልክታቸውን በተመለከተ ለሚመጣው ሁሉ አሳወቃቸው በዛኛው ዓለም ዕልመልቤብ የምንለው የማይታየውንም እንዲገነዘቡ አደርጋቸው። ይሄንም በምን መልኩ ነው ሊገነዘቡ የቻሉት ለምሳሌ እኛ ብዙ ጊዜ ሄደው ወደ ይስራ ወደ ምዕራጅ ወደ ሰማይ ወጥተው ነቢዩ የሶላትን ብቻ ምልክት ይዘው የመጡ ይመስለናል قل سبحان الذي أسرى بعبده ليلة من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير ولقد رأه نزلت الأخرى ولا يبقى موت أبقى زي صلى الله عليه وسلم زي لاي بزو أعافيوك اللاي يالو بمن فسنه وطوت وين بأكل يلم أهن ጠቅለል ባለ መልኩ ግን ስትገመደመውና ስታየው በመንፈስም በአካል የሚወጡት ለምን በመንፈስ ብቻ ቢሆን ቡራቅ አይዘጋጅላቸውም ነበረ ቡራቅ የምንለው ከበቅሎ አነስ ያለ ካህያ ከፍ ያለው ወደ አርሺ የወጡበት ከዚህ ቤተል መቅድስ ሄዱ ከመካ ከዛ በኋላ ያን እስራ እንለዋለን ከቤተል መቅድስ ደግሞ ከኢየሩሳሌም ወደ ሰማይ የወጡበት ሚዕራጅ ይባላል ስለዚህ ራቁ ነፍስ ተሸክሙ አደለም የሚሄደው አካልም ነፍስ ቢዞ ይሄዳ ስለዚህ ይዟቸው ይሄዳ ማለት ይሄ ደግሞ ኩንፈየኩን ያላ ስልጣኔ ነው አሁን ሰዎች ምን ይላሉ ናሳዎች ወደ ጠፍር መንኮራኮር ምናምን ሲወጡ ቅድመ ዝግጅት ተደርጎ ያውም ወደ ሰማይ እኳ አደለም ይሄዱት ወደ ኮኮብ አካባቢ ነው ወደ ዙሀል አካባቢ ነው ግን የአየር ለውጥም ስለሚኖር የኦክስጅንም ችግር ስለሚኖር በቅድሚያ ስልጠና ተሰጥቷቸው አለባበሳቸውም ሁሉ ቀይሮ ነው ሄዱት የነቢዩም ስለ ላ ሰለም ቅድመ ዝግጅት ለማድረግ በመጀመሪያ እሳቸውም እንዳሉት የመጀመሪያ አካላቸው ይሄ ውስጥ ልባቸውን አውጥቶ በወርቅ ትሪ አከበ ወይ ሰሐን በዘምዘሙ አጥቦ ከዛ በኋላ መልሶ ሸፉ ጅብሪል ሀላፊነትን ቅድመ ዝግጅት አዘጋጃቸው ለበ ሄደው የሚሰጣቸውን ምልክትና ያላቸውን ጉዞ የሚሸከሙበት ቅድመ ዝግጅት አድርጎ ነው ይዟቸው የሄደው ስለዚህ እዛ ከሄዱ በኋላ ይሄን ምልክት ይዘው መጡ ያም ምልክት ሲቀበሉ ወደ ቀጣዩ ጉዞ በዋሕይ እንደሚመጣላቸው ማለት ጅብሪል እየተመላለሰ እንደሚያስተምራቸው بوحي مكينة ያ የሚመጣው وحي እንዲሸከሙ ቅድመ ዝግጅት ይልሃል ከራሳችሁ ለሚዋሩት ያን ጊዜ ነው እንግዲህ ይሄ ምልክት ለማስተላለፍ በተዘጋጁበት ሰዓት ምን እንዳልኩ ተቃውሞ ተነሳባቸው እሳቸውን በተመለከተ ችግር አልነበረም አላህ እጠብቃለሁ ብሏል ይጠብቃቸዋል በጅብሪል አማካይነት ከና አቡጃህል እየጠበቃቸው ነው ያልተደረገ ደባና ሴራ አልነበረም ያ ሁሉ ግን ከሸፈ መን ነበረ ችግሩ ጥሪያቸውን ለሚቀበለው አካል ችግር ነበረ ማለት አላህ ስብሓን ወታዓላ ለሰዎቹና ጥሪያቸውን ለሚቀበል እኔም እጠብቃችኋለሁ ብሎ ቃልገባ አላደረገውም ስለዚህ እነኛ ጥሪያቸውን ለተቀበሉ ሶሃቢዎች የምንላቸው በተለይ የመጀመሪያው ዙር ለትልቅ ፈተና ተጋለጠ ምክንያቱም በጊዜው ሁለት ችግር ነበር እምነቱም መቀበሉ ትልቅ ችግር ነበር። እምነቱም መተግበሩ ደግሞ መመሪያውንም ችግር ነው ሁለቱም ሞት ያስቀጥላል ሞት ያስከትላል ስራት ያስከትላል መገረፍን መሰቃየትን ያስከትላል ለዚህ ብሎ ነቢዩ ለ ወሰለም ለተከታዮቻቸው ደግሞ እንዳልኩ ንዚ አሽረተከላአቅረቤን ወክፊት ጀናሐካ ሌመን ተባእካ ሚናልሙእሚኒን ይላል ማለት አዛይ ናቸው ሩኅሮር ናቸው ከዚህ አንጻር ይሰማቸው ነበረ ምልክታቸውም ማስተማርም አልቻሉም በጊዜው ለዚህ ብሎ አስራ ሶስት ዓመት መካ ላይ ሲቆዩ መቶ ሰላሳ ሰው ብቻ ነበር ጥሪያቸውን የተቀበለው እነኛ መቶ ሰላሳ ሰው አንደኛ ወደ ሀበሻ ሂዱ ማለት እሳቸው ሀበሻን እኮ በጊዜው ፌስቡኩ አስታውቋቸው አይደል ቴክኖሎጂ አስታውቋቸው አይደለም ስለዚህ የተናገሩ ሀበሻ ሄዱ ሲሉ ሀበሻን እኮ መተዋውቋት አይደለም በንግድም ተገናኝተው አይደለም በንግድ በኢንፎርሜሽን ቴክኖሎጂም ማሳውቋቸው አይደለም ወደ ሀበሻ ሂዱ ፈኢነፊ ያ አራት ቃላት ነቢያዊ ቃላት ነች እዛ ብትሄዱ ፍትሐዊ የሆነ ሐቀኛ ንጉሥ አለ ነቢዩና ተከታዮቻቸው የተቸገሩት እኮ መካ ውስጥ ፍትህና ሐቅን ስላቱ ነው ፍትሕና ተግባራዊ ቢሆን ችግሩ ባልነበረ ነበር ፍትህና ሐቅን ፍለጋ ነው ያን ጊዜ ሲጥሩ የነበረው ስለዚህ ፍትሐዊ ሐቀኛ ንጉሥ አለ ይሄ አንዱ ማረጋገጫ ነው ሁለተኛው ደግሞ እሱ ጋር በደል አያደርስም እሱ ማለት እሱ አይበድልም ሰዎችን ከዛ ቀጥሎ ደግሞ እሱ ጋር ያለው በሚያውቁ ቁርአንን በሚረዱ በአረበኛ ጋር ይሄ አራት ነቢያዊ ቃላት ለተከታዮቻቸው ስለ ሰለም ሰጡ አሁን ተከታዮቹ የተቸገሩት ፍትሃት የሀበሻ ሚና ምን ነበረ የሚለውን እንዳስስባጭሮ ይሄንን ጥሪ አለም አቀፋዊ ጥሪ ነው በለናል አይደል እንዴ ይሄ ስልም ሃይማኖት ዓለም አቀፍ መካ ውስጥ ተቃውሞ አጋጠመው በጎረቤቶችም ተቃውሞ አጋጠሙት ያን ጊዜ ያንን ጥሪ የሚቀበል አካል አገርም ወገንም ያስፈልግ ነበር ለዚህ ብሎ ሀበሻ መቼ ነው ይህን ጥሪ የተቀበለችው በስድስት መቶ አስራ እንደ አቆጣጠር ማለት መዲናን ከወሰድ አዋጁ የመጣው ጥሪህም በኦፊሻል አስተላልፍ የተባሉት ነቢዩ በስድስት መቶ አስራ ሶስት ነው እኛ በስድስት መቶ አስራ አምስት ተጠቀባል ማለት የሁለት አመት ልዩነት ልክ ቀጥታ በሁለት አመት እኛ ያንን ጥሪ ተቀበልን ማለት ነው መዲና በስድስት መቶ ሀያ ሁለት ነው የተቀበለችው መዲና የነቢዩ ስለ ላ በኋላ የተሰደዱባት እንግዲህ ከእኛ ከመዲና በፊት በዘጠኝ ዓመትን ቀድማለን እማ ወደ እንትና ሄርክ እንደሆነ ወደ ሻም ሲሪያ ኢራቅ የምንለው ስልምናው የደረሰው እዛ አካባቢ በስድስት መቶ ሰላሳ ነው እንደ ኤሮፓ አቆጣጠር ከእኛ በኋላ በአስራ ስምንት ማለት ነው ወደ ሄርክ እንደሆነ በስድስት ነው እንደ አቆጣጠር ከእኛ በኋላ በሀያ አንድ ነው ወደ ግብት ሄርክ ያደረሱት በስድስት መቶ ሰላሳ ዘጠኝ ነው እንዲ ርባ ከእኛ በኋላ በሀያ አራት ዓመት ከእኛ በኋላ ወደ ሞሮኮ ሊቢያ አልጀርስ እንደሆነ በስድስት መቶ አርባ ሁለት ነው እንዲ ርባ የደረሰው ከእኛ በኋላ በሀያ ሰባት ዓመት ወደ ሱዳን ሄርክ እንደሆነ እዚህ ላይ ሱዳኖች ጋር ይሄን ተከራክረን ያምነው የተቀበሉት ነው በስድስት መቶ ሀምሳ አንድ ነው እነሱ ጋር ያደረሰው ስለምናው ያውም ኑቢያኖች ሱዳን በሙሉ አይደለም ኑቢያኖች የሚባሉት ጎሳዎች አብደላ ብን አብ ሰርሕ ግብፅን ሲያስተዳድር ስላስቸገሩት ዘምቶ ኑቢያኖች እስልምና እንዲቀበሉ አድርጉ ከእኛ በኋላ በ ስድስት ዓመት ነው የተቀበሉት ሱዳን በአጠቃላይ ከእኛ በኋላ በስድስት መቶ ዓመት ነው የተቀበላቸው ቱርክ እና ኢራን የወሰር ክንሆነ እንደ ህጅር አቆጣጠር በ አራት ነው ከእኛ በኋላ በ63 ዓመት ስለዚህ ይሄንን ዓለም አቀፋዊ ጥሪ በመቀበል ከማንም አገር በፊት እኛ እንቀድማለን ይሄ በአንድ መልኩ እንግዲህ ሀበሻ እንደ አገር እስልምናውን ይሄን አለም አቀፋዊ ጥሪ ከሌሎች አገር በቅድሚያ ያስተናገደች ሀገር ናት ይሄ አንዱ ክብራችንና ገጽታችን ነው ሌላው ገጽታችን ጥሪውን በመቀበልስ በወንዶች ሁለተኛ ነን አቡበክል ቀጥሎ ቢላል ነው ይሄን የተቀበለው ጥሪውን ገና 40 መቶ ሳይሞላቸው ማለት ነው በዛን ጊዜ ቢላል አብዳላህ ብን ጀድአን የሚባለውን ሀብታም የመካ ሀብታም ግመሎችና ፍየሎች ይዞ የልጠባቂ ወተት ያላት ፍየላለች ሆይ ታል አሁን አይ የሉም ሁሉም እንትንድርቋል አሁን የላቸውም ለእኔ ግን ለስንቄ የምትሆን ለምሳይ የምትሆን አንድ ትንሽ ወተት ያላት ፍየላለች እኔ ይቅርብኝ ለእናንተ ልስጣችሁ ብሎ ያቀርብላቸዋል ነቢዩም ስለ ላ አርገው ሲያልቧት ጋቷ በሙሉ ሞላ እሳቸውም ጠጥዋ ጠጡ ቢላልም ጠጣ ከዛ በኋላ ፍየሎቹ እንትን ያን ጊዜ እንግዲህ ነቢዩ ምን አሉት አንተ ወጣት እስልምና መቀበል ፈቃደኛ ነ ሲሉት አሁ ዝግጀን ተአምሩና ያዛው ዝግጁ ነኝ አላቸው ይሰማ ነበር ደግሞ በፊት ቢላል በና አቡጃህል በና ኡመያ በኩል ስለ ነቢዩ መሐመድ ምልክት ስለ ጥሪው ምን የሆን እንደሆነ ስለ ባህርያቸው ያቀ ነበር ቢላል ተገዥ ነው በአጋጣሚ ከዛ ከመገዣነቱ ከባርነቱ ነጻ የሚወጣው አካል ይሻ ነበር ቢላል ዝግጁ ነኝ አለ ወዳው አሻደቱ አላ ላ ለ ላ ነ መሐመድ ስ ላ ለዚህ ነው ከአቡበክር ቀጥሎ ሁለተኛ ነው የምንለው ይሄ እንግዲህ እንግዲያ አጽድቆልናል ነቢዩ ግን ምን አሉት በል አለቆችህ እንዳይመጡህ እንዳይገርፉህ መስለምህን አታሳውቅ አታሳውቃሉት ደብቆ ያዝ አሉት ቢላል ግን ደብቆም አልትሆም መካም ከተመለሰ በኋላ አእምሮ እነሱ ጋር ነበር እየተመላለሰው ሶስት አራት ቀን ለእነሱም ያችን ፍየድ እያቀረበ እንደ ምግብ አብሯቸው ይውል ነበር ቢላል መጨረሻ ኡመያ ወይም አቡጃሃል ሳይሆኑ አይቀሩም የፍየሎቹን ለውጥ መያዛዩ ምክንያቱም እና አብደላህ ብን የብሔሮች ተጠሪ እነ ኡመያ ነበሩ ይህ ፍየሎች ሰሞኑን አንድ ለውጥ አለ ሰውነታቸው ላይ በጣምም ወተት ያግታሉ የት እያበላላቸው ነው ቢላል ሲሉ አረኛና ቅም ግን ጠዋት ዶ ማታ ይመጣል ለውጥ አየንባቸው ይሉታል እና አብደላህ ብን ያ ሙሐመድን ሳያገኝ አይቀርም ይሄ ቢላል ስለዚህ ከልክሉት እዛ ቦታ ሄዶ እንዳያሰማራ የሚለውን ትእዛዝ ይሰጣል ከዛ በኋላ ቢላል ማታ ማታ ደራ እርቀም የሚባለው የሄደ ትምህርት ይወስድ ነበር እነ ነቢዩ ጋር በዲበቅ ከእለተ ዕለት በካዕባው ዙሪያ እያለፈ ይተፋበታል ጣቁቶችን ያን ጊዜ እና ቡጃህል ያዩና ወዳውል አብደላህ ብን ጀድአን ይነግሩታል በንጉስ አንደኛ ነን በንጉሶች የእውነት ምድር በመባል ከመካ በፊት በአስራ ስድስት ዓመት እንቀድማለን ምክንያቱም መካ የእውነት ምድር ተብላ የተረጋገጠችው በስምንተኛው ዓመት ሂጅራ ነው መካን ሲከፍቱ ወቁልጃል ሐቅ ወዛቅ ልባጢል ነልባጢል ካነ ዘውቃ የሚለው አያት ወረደ እኛ ግን ከዛ በፊት በአስራ ስድስት ዓመት እንቀድማለን ዘካና ጾም በሁለተኛው ዓመት ነው ዋጅብ የሆነው ግደ በበድር ጦርነት ጊዜ በዛን ጊዜ ሀበሻ ያለው ሙስሊም ተግባራዊ አድርጓል በንጉስ አንደኛ ነን ብለናል በጅሃድ አንደኛ ነን ማጃር በበድር ጦርነት የመጀመሪያ የተሰዋው የኛው ሀበሻዊ ዜጋ ነው ለዚህ ብለው ነቢዩም ስ ላ ስለም ሚንሳዳት የአህልል ጀና የጀነት ኩብራኖች ናቸው ብለዋል ነጃ ነጃሺ ቢላል ሎቅማን እንግዲህ ይሄንን ስትወስደው እኛ ይሄንን ጥሪ በመቀበል ከማ ቁርአንን በኦፊሻል በመቅራት ቁርአንን አክብረው ማለት ነው ይሄ ምን እናያሰኛል ይሄን ጥሪ በመቀበል በመንከባከብ በመስተናገድ የመጀመሪያዎቹም እኛም አንዱ ታላ አለዚና አመኑ ወሃጀሩ ወጃሃዱ ፊ ሰቢልላህ ኡላይካ አዘሙ ደረጀተን ይላል እንደላህ እጅግ በጣም ትልቅ ቦታ ትልቅ ክብር ያላቸው መጀመሪያው ረድፍ ነው ያ የመጀመሪያ ጥሪውን የተቀበለ ነው ስለዚህ ይቺ ሀገር እነማንን አስተናግዳለች ከነቢዩ ልጆች ሩቅ እያን አስተናግዳለች ላ ሰለም ከነቢዩ ሚስቶች ወይም ማሀት ልሙሚኒን የምንለው ረምላ ቢንት አብ ሱፍያን እሙ ሰለማ ሰውዳ ቢንት ዘማ ዘይን ቢንት ጃሽ እኒህ አስተናግደናል ከኩለፋኡ ራሽዲን ዑስማን ብን አፋንን አስተናግደናል ዑስማን ባል እንግዲህ መላይካ የምታፍረው ነቢዩ ስለ ላ ሰለም ከእለተ ዕለት ይሄ ጉልበታቸው ገለጥ አርገ አይሻ እንደዘገበችው ቁጭ ብለው ነበረ አቡበክር ገቡ አልተሸፈኑም ዑመር ገቡ አልተሸፈኑም ዑስማን ሲገቡ ብድግ ብለው ተሸፈኑ አይሻ ጠየቀቻቸው ያ ነቢይ ላ አንተ ያላህ መልእክተኛ ሆይ አቡበክር ሲገቡ አልተነሳሁም ዑመር ሲገቡ አልተነሳሁም ዑስማን ሲመጣ እንደተነሳሁ ሲሉ እንዴት መላይካ ታፍረው ዜጋ እየመጣ እኔም አላፍረው ለዚህ ብለው ሁለቱ ልጆቻቸውንም ዳሮት ሩቅያ ከዛ በኋላ እሞክልቱም ሌላም ቢኖረኝ ድረው ነበር አሉ በጣም የሚከበረው እንግዲህ መላይካ የምታፍረው ዜጋ ወደዚህ ሀገር ከተሰደዱት አንዱ ማነው ነው መካ ውስጥ እምነቱን በነጻ ማካሄድ አክቶት እዚ ግን በነፃ እምነቱን አካሄዷል የእሱ ዱዋ ብቻ የት ያደርሰናል ማለት ነው ከዛ ቀጥሎ ከአስሩ جند كتب الصوت اراتوني استناك دينال عثمان عبد الرحمن بن عوف الزبير بن عوام ابو عبيده بن الجراح نيجي اراتو امن هذه الامه كم ابو عبيده استناك ك كأ... علماء عبد الله بن مسعود استناك دينال ابو مصالح شعري استناك دينال መሪዎች እናሹርሕ ቤል ብን አልምቅዳድ ብን አስወድ እና መስዕቢ ብን ዑሜር እነኝህን አስተናግደናል በዚች መሬት ላይ ለመጀመሪያ ጊዜ ባለሙሉ ስልጣን አምባሳደር አውሮፓ አቋሁን ነው የጀመረችው እኛ ግን መቶ ዓመት በፊት የመጀመሪያ ባለሙሉ ስልጣን አምባሳደር እና ከነቢዩ መካከል የተቀባበለ ምልእክቱን የተቀበለ የስደተኞቹን ኃላፊነት ወስዶ ባለሙሉ አምባሳደር ጃዕፈር ብን ኣብ ጣልብ እናገኛለን ዓብደላህ ضሚር እናገኛለን ማእታቡ ክጦርነት ጊዜ ተከትሮ ሰግደዋል ምን ያህል ቢያከብሩት ነው እንግዲህ ሌላው ደሞ ይሄን ስርና መሰረት እንዲጥል ገንዘባቸውን ያፈሰሱ ዑስማን መጠችው ለመጀመሪያ ጊዜ ለመጀመሪያ ጊዜ በእምነታችን በነፃ አካሄር ክብራችን ተጠበቀልን ምክንያቱም ነጃሺ ቁረይሾች የስደተኞቹ ወደ ሀበሻ መምጣት ከፍተኛ ጭንቀት ፈጥሮባቸው ነበር እንዳልኩ ሀበሻ እያላን መንግስታት ነበረች በጊዜው ሀያል መንግስት ስለነበረች በጣም ይፈሩ ነበረ ስለዚህ ወደዚህ የመጡትን ለማስመለስ ኮንፍራንስ ተካሄደ መካ ውስጥ የመካ ቁረይሾች ባሉበትና በሶፊያን መሬነት እቅዱ ብላኑ ተነደፈ ብልህና በጣም አሸናፊ የሚባለው የአረቦች ብልሁ በሳሉ ፖለቲከኛ የሚባለው አምሪ ብሎስ ተመለመለ ዲሊጌሽኑ እንዲመራ አምሪ ብሎስ ማለት እንግዲህ በጣም የታወቀ ዳህየተል አረብ ይባላል በሳል ፖለቲከኛ ሮማውያንም ይፈሩት ነበር ፍርሶችም ይፈሩት ነበር እና ሙቀውቀስ ሁሉ ይፈሩት ነበር ብቸኛ አምሪ ብሎስን ያሸነፈው ነጃሽ ብቻ ነው የነጃሽ እንግዲህ ብልህነት እና በሳልነት ሀያልነት አዋቂነት በአጋጣሚ ብነ ክልዱን በሙቀድማው ጠቅሶታል በጊዜው ተውራትና እንጅልን የሸመደደ ሄራቅል ሳይቀል ቀሳዊስቶቹን እየላክ የሚያሰለጥን ስለ መጽሐፍ ቅዱስ አዋቂ የነበረ ነጃሽ ነው ብሎ መስክሮለታል ስለዚህ ብቸኛ ያሸነፈው አምሪ ብልስን ነጃሽ ብቻ ነበር አምሪ ብልስ ይዞ ሲመጣ አራት ውንጀላ ነበር አንደኛ የሀገር በማውጣት ለውጭ ሀይል ሄደው እርዳታ ጠይቀው መጥተው ቁረሾችን ሊወጉ ነው በነጃሽ አማካይነት ይሄ አንዱ ወንጀል ነው ሁለተኛ ሊያጠፉት የፈለጉትን እስልምና ሌላ አገር ሂዶ በቀለ የሚለው ሶስተኛ ተከታዮች እንዳያገኙ እነኛ መቀጣጨን መካ ውስጥ ገመድ ተንጠልጥሎ ነበር በአጋጣሚ አምሪምላስ ይሸነፍም ብለው አምኔት አድሮባቸዋል የመካ ቁረይሾች ስለዚህ እነኛ ሰዎች ከተመለሱ በኋላ ይሄ ወንጀል በሙሉ በንትን ከተከፈተ በኋላ እነኛን ሰዎች ለሌላውም ለነቢዩ ተከታይ ስለ ስለም እንዳያገኙ ጥሬያቸውም እንዳከተም ተብሎ እቅድ ወጥቶ ነበረ እነኛ ከተመለሱ በኋላ በሙሉ ነበር ሊሰቀሉ የነበሩት ስለዚህ ነጃሺ ያ ነቢዩ ስለ ስለም ሰንዝረው የላቋቸው ግለሰቦች የአምር ብልዓስ መሪነት መጥቶ ዴሌጌሽኑ ተዘጋጅቷል እንዴት አድርጎ እንደመቀርብ ለንጉሱ ለአማካሪዎቹ ሁሉን ነቅዶ ወጥቷል ዘው መካ ውስጥ ሀሳቡ ምን ማለት እንዳለበት የሁሉ ተጠንሰሷል ያንን ይዞ ተመልሶ ያንን ሀሳብ ነጃሽ ቢቀበል ኑሮ እነኛን ሰዎች አንስቶ ቢሰጥ ኑሮ ለአሚር ብልዓስ ይዞ ቢሄድ ምን ያስከትል ነበር አንደኛ ሰዎቹ በሙሉ ይረሸናሉ እነኛ አማኞች ነቢዩ ተከታይ አያገኙም ሁለተኛ ነቢዩ ለውሸት ተጋልጠው ነበር ፍትሐዊ ሐቀኛ ንጉሥ ማንም አይበድል እሱ ማንም በድል ያ ተግባራ አይሆንም ነበር መሆናቸው የተረጋገጠበት መድረክ ነበረ ሰዎች የዳኑበት ከስቅላት ሁለት የነጃሽ ይሄን ወሰነ አምኒም አልተሸነፈ መጣ አሉና እውነትም ይሄ ጥሪ ትክክለኛ ነው እኛ ዜጎቻችን ስንበድል ሀበሻ ምክንያቱም የነጃሽ ውሳኔ ምን ነበር እምነታችሁም በነጻ አካሂዱ ማንም አይደፍራችሁም መጠለያ ተደረገ ይህን ሁሉ ሲሰሙ ነ ኡመር ደነገጡ ተገረሙ የኮኛ የበደልናቸውና ነጃሽ ሀበሻው ክብቃቤ ሰጣቸው ወደ ስርብና ለመግባት የተገደዱበት ጉዳይ ነበር ይባላል ተመልካቾቻችን እየተከታተላችሁ ያላችሁት የከኢስላም ማህደር ፕሮግራማችን ነው ዛሬው ቆይታችን እየተደስታችሁ እንደሆነ በተለይ የታሪክ እውቀትን እንደው እየተጠቀማችሁበት እንደው ተስፋ አድርጋለሁ የዛሬው እንግዳችን ረዳት ፕሮፌሰር ሼህ አደም ካሚል ናቸው አሁንም እንግዲህ ሀሳቦቻችንን እያነሳሳን እንቀጥላለን አሁንም መልካም ቆይታ تبارك ذو الجلال وذو الجمال عزيز الشأن محبوب البعاد فيا ذا العزيز ምዛና ዑመር በእነሱ መግባት እንግዲህ ታውቃለህ ገበያው ደመቅ አላሁ አክበር ያልገራችን ዑለማዎች የጠቀሱት የዑመርን መግባት ሰማይ ነቢዩ ስለ ላ ሰለም ማፍራት የቻሉበት መድረክ ነው የምንለው አንደኛ አቡበክርን ታሪክ ብንወስድ ራሳቸው ከሁለት ቀን ጉዞ በኋላ ወደ ቀይ ባህር አካባቢታቸውን እኔም እዛ ሂጀ መገዛ ትፈልጋለሁን አንተ ሐቀኛ ሰውነህ ደሀን ትጠይቃለህ የተቸገረን ትረዳለህ እኔ ተመለስና ጌታህን ተገዛ ብሎ መለሳቸው የቤታቸው መስጊዳቸውን አዘጋጅተው መገዛት ጀመሩ ስለዚህ ሀበሻ የተደረገው መድረክ ተጨማሪ አማኞች ማፍራት ቻሉ ነቢዩ ስለ ሰለም ለዚህ ብሎ በመጀመሪያው ዙር አስራ ሁለት ወንዶች አራት ሴቶች ነበር የመጡት ሁለተኛ ዙር ግን ከየመን እንኳ የተንቀሳቀሱት ሳ የሚሆኑ ሰረሻሪ ወደ ሀበሻ መጡ ወደ መቶ ሶስት ተደረሰ አማኙ ተጨማሪ እንግዲህ ሀበሻ ውስጥ እምነቱን ይከበላሉ ጥሪ ሆን ወደ ሀበሻ ይመጣሉ ይጠለላሉ በዚህ መልኩ ነው እንግዲህ የእኛ ሚና ቀላል የተነሱት ሀሳቦች በጣም የሚገርሙ ነገሮች ናቸው ምናልባት አሁንም እንደው ብናወራበት ሰፋ ያለ ነገር ማንሳት እንችላለን ምናልባት ጊዜን ከመቆጠብ አንጻር ነው እንደ ወደ ሁለተኛው ጥያቄ የሚሄደው እንግዲህ መጡ አሁን ቅድም የሚያነሱት ነገር አለ ወደ ሀያ ሶስት ሀበሾች ነበር ረሱል ስለ ስለም ጋር ሄዱት ከዛ በኋላ ሰልመው አሁን እርሶ እንዳነሱት እና ታሪክ እንደሚያወሳው ሰልመው ከዛ በኋላ ወደ ሀገራችን ተመለሱ ምናልባት ብዙ ጊዜ እንደው የተለያዩ የታሪክ መጽሀፍቶች ላይ የሚጠቀሰው ምንድን ነው አረቦች ናቸው በአረቦች ምክንያት እስልምና እንደተስፋፋ ነው የሚታሰበው በተለይ ደግሞ መጀመሪያ አካባቢ ላይ አሁን በንግድም ይባላል አንዳንድ ጊዜ ግድ ኦፍ ከሌላ ብዙ የሰሜን አፍሪካ ሀገሮች ጋር ሊሆን ይችላል የኢትዮጵያውን ግን አሁን ቅድም ያነሷት አንድ ታሪክ አለ ሀያ ሶስት ሰዎችን መጠው ሰልመው አገራቸው ለማስተማር እንደመጡ ነው እንደ ነሻ ሊሆን የሚችለው ምናልባት ብዙ ዘገባዎች ላይኖሩን ይችላሉ እነዛ ሰዎች መጥተው የፈጠሩት ተጽዕኖ ይኖራል ብዬ አስባለሁ ኔም እንግዲህ ይህን የመሰሉ ምናልባት እዚሁ የተወለዱ ሀበሻ የሆኑ ጥቁር የሆኑ ሰዎች እስልምናውን እንዳስፋፉ ነው ኔ ማምነው ምናልባት እንግዲህ ይሄ አንዱ ነገር ሆኖን ያለ ግን እነዚህ ሀበሾች ተሰደው በመምጣት ቸው እነሱ ተጠቅመዋል ምናልባት ሰሃቦቹ ተሰደው ወደ ሀበሻ መምጣታቸው ራሳችን ነፍሳቸውን አድነዋል እስልምናን ሂደው መልሰው ለማስፋፋት በቅተዋል ኢትዮጵያ እነሱ በማምጣታቸው ተጠቅማለች ወይ ብለን እንደው እናስባለን ወይ ተጠቀመች ወይ ሀበሻ ምን ይላል ቁርአኑ ላይ ለተጅደና ሸድና ሲአዳ ወተን ልለዚነ አመኑ አልየሁድ ወለዚነ አሽረኩ ይላል ሱረቱ ልአንዓም 8 አምስት ላይ ولا تجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم كسيسين والرهبان وأنهم لا يستكبرون زيك لا لا يستكبرون أي كوروبنا أي هدى شكو محمد الممتعات تورات لا يقول በጊዜው እኮ የነበሩት ቁረሾችም እኮ ያውቃሉ እንዳልኩ አርባ እስከሚሞላቸው ታማኙ መሐመድ ምናምን ይኮይሉ ነበረ ግን ኩራት ነው ኩራት ደግሞ የነቢዩ መሐመድን ላ ሰለም መምጣት ሲጠባበቁ የነበረ ያን ጊዜ ልክ ስደተኞቹ መጥተው በቤተ መንግስት በተካሄደው ክርክር አንደኛ አስከሳሽ ነው ጃዕፈር ተከላካይ ነው ለዚህ ብሎ መነሻም ነቢዩ ስለ ላ ሰለም ተከታዮቻቸው ወደዚህ ሲልኩ ሁለት የቁርአን ምዕራፍ ፈርዶላቸው ነበረ እሱን እንዲሸመድድ ዳርገዋል እነሱም ሱረት ልካፍ ና ሱረት ነበር ሱረት ልካፍ ታቃለ ስለ ስደት ምተዋራ ስለ ካፍ ልካፍ ምተዋራ በእምነታቸው ምክንያት ወደ ዋሻነት እንደገቡ ወቁል ልሓቁ ምን ረቢኩም ፈመንሻአ ፈልዩሚን ወመንሻአ ፈልየክፍሩ የሚለዋለ ሂዳችሁ ማስገደዳት ትችሉም የፈለገ ይመን ያልፈለገ ይመን ይሄ ሁሉ የሃይማኖት የስልምና ነጻነት የሚለውን የሚያንጸባረቅ ነው የዝር ቀርነ ታሪክ ከሚስራቅ ወደ ምዕራብ የተለያዩ ሰዎች ባለባበሳቸው በቋንቋቸው የተለዩ መሆነ ስለዚህ እናንተ ማመሻ ስትሄዱ የተለያየ አለባበስ ያላቸው ቋንቋ ያላቸው ያጋጥማችኋል እንዳትደናገጡ ይሄን ቅድመ ምግብ መግባቸኋል ነቢዩ ስለ ላ ሰለም ሱረቱ መሪም ደግሞ ስለ ሳና ስለ ሳና ስለመ ነበር ለዚህ ብሎ በዛ ቤተ መንግሥት ይህንን አንቀጽ ይዞ ኑሮ ሲከሰማ እየመጣላችሁን መረጃ አምጡ ሲላቸው ነጃሽ ሱረት መሬምን ስለ ኢሳና ነቢ መሬም አቀረቡ እሱ ያቀነበር ብያለሁ ተውራትና እንችልን አሁን እሱ ምን መልስ ሰጣ እናንተ በቁርአናች በመጽሐፋችን በተውራት ከኢሳ በኋላ ከሙሳ በኋላ በሀያ የሚሄድ ነቢይ ይመጣል ብሏሉ ስለ ኢሳ ኢሳ ደግሞ በግመል የሚሄድ ነቢይ ይመጣል ብሎ ያለው ስለ መሐመድ ይሄን አይደለም ሲሉ ሁለቱም ሁሉም አመኑ ቀሳዊስቶች በጊዜው ከዛ ቀጥሎ ደግሞ ከኢሳ እስከ መጨረሻው ጊዜ ሌላ የመጨረሻው ነብይ ይመጣል ብሎ ያለው መጽሐፋችን ላይ ይሄን አይደለም አዎ አሉ ትክክል ስለዚህ አዋቂ ነበረ ያን ጊዜ ያንን የሰሙ ሀበሾች አሁን የሀበሻን ጥቅም ልንመጥ ነው እንግዲህ ወደ ሀያ ሶስት የሚሆኑ በቀጥታ ወደ መካ ተጓዙ ከዚህ ሀበሾች ሂደው ነቢዩ ስ ላ ያን መካ ነበር ያሉት ያሲን ወርዶላቸው ነበር ያሲን ምዕራፍ እዛ ሄዱና ነቢዩን ስለ ስለም በግንባር አገኙ ተቀምጠው ተዋዩ ስለ መልእክታቸው ስለ ሳቸው ማንነት ስለ ባህርያቸው ስለ ጥሪያቸው ያላቸው ማስረጃ እና አቡጃህል ኡመያ በሩቁ ነው ይከታተሉ ነበረ ከዛ በኋላ ትክክለኛ ነ ብለው ጥሪ እንግዲህ ነቢዩ ስ ሰለም ካደራደሯቸው ካዋዩቸው በኋላ በሉ ጥሬን ትቀበላላችሁ አትቀበሉም አሏቸው እንቀበላለን ብለው እስልምናቸውን አወጁ እንዲሁም አለቀሱ ነው የሚለው እዚ በይሀቅ በዘገቡ ሀዲስ ላይ አለቀሱ እና ቡጃህል ይመለከቱ ነበር ያንጉድ አሁን ይሄ ሰው ያላችሁን አምናችሁ ተቀበላችሁ ከዚህ ደግሞ ተመልሳችሁ ህዝባችሁን ልታሰልሙ ነው አበሻ መከልከልና መድመጀ እነሱ ምን መለሱላቸው ለዚህ ብሎ እስልምናው ተሰራጨ ማለት ነው ሀበሻው ውስጥ ሀበሾች እነኛ ስደቶች በመጣቱ ሀቅን ደግሞ ይታወቅ ስለነበረ እስልምናው ያን ጊዜ ጀሞሮ ስርጭቱ እየተስፋፋ ሄደ ከዛም ቀጥሎ እንግዲህ ነቢዩም ወደ መደና ከሄዱ በኋላ ሌላ ዴሌጌሽን አንድ ጊዜ አርባ ሁለት የሚሆኑ አንድ ጊዜ ሰላሳ ሁለት የሚሆኑ በየጊዜው ዴሌጌሽን ይሄድ ነበረ ስለዚህ የሁድ ጦርነት እንኳ በሦስተኛው ዓመት ሂጅራ ከዚህ ከእኛ ተጉዘው አርባ ሁለት የሚሆኑ ብን አባስ እንደዘገቡት ሀዲሱ ላይ አለ እዛ ሂደው በውሁድ ጦርነት ተሳትፎ አድርገዋል በውሁድ ጦርነት ተሳትፎ የቆሰለ ነበር የሞተን ባይኖር ማ እዛ ጦርነት ላይ የቆሰሉ ስለ ነበሩ በአጋጣሚ ሀበሻ የተሰደዱትን ማስመለስ ስላቃታቸው አቃታቸው የመካ ቁረሾች ወደ መዲና የተሰደዱትን ለእድል እንዳያገኙ ድጋፍ እንዳያገኙ በአቡ ሱፊያን መሪነት ወደ መዲና ዴሌጌሽን ተላከ መዲና የነበሩ የአይሁዶችና ሙናፊቆቹን በሉኛ ከመካ የሚሰደዱትን የመዲና ጣቢያ ከተከፈተ በኋላ ማለት ነው ወደ እናንተ ጋር የሚመጡትን ንብረታቸውን ቤታቸውን ወርሰናል ቀምተናል የፈቀንላቸው ልብሳቸው ብቻ ነው ማንኛውም እርዳታ ምግብም ሆነ ቁሳቁስ መጠለያም ሆነ ወይም ልብስም ሆነ እንዳትረዷቸው የሚለውም ማዕቀብ ፈጠሩባቸው መዲና ላይ ለዚህ ብሎ ሱረት ልሙናፊቂን አንቀጽ ሰብ ምን ይላል ሁም ለዚነ የቁሉነ ላ ቱንፊቁ አላ ማን እንደ ረሱል ላ ሓታ የንፈዱ ምን ሓውሊሂ ወልላይ ከዛይኑ ሰማዋት ወልአርድ ወላኪን ልሙናፊቂን ላ የፍቀሁን ይላል እንግዲህ የመካ የመዲና ይሁዶች ሙናፊቆች ማዕቀብ አደረጉ በስደተኞቹ ላይ የእኛዎቹ ግን አርባ ሁለቱ እዛ ሄዱት ከውሑድ ጦርነት በኋላ አዩና ሁኔታቸውን አህለ ሶፋ የምትባለው ቦታ ላይ ተጠልለው ነበር ነቢዩ በጣም ይጨነቁ ነበር በእነሱ ለረሀብና ለችግር በመጋለጣቸው አሁን ምን ያደረጉ እኛ ኳ ሀበሻ ጦሩ ኑሯለን ሀብት አለን የእርሻ ውጤት አለን ምርታ አለን ፍቀዱልንና ሂደን አንጥተን ለነኝ ለወንድሞቻችን ወንድሞቻችን በስልምና ወንድምነት ማለት መስለምን ነው ሙእሚኖች ማለት ነው ለወንድሙሞቻችን ካሉ እነሱም ሰልመው ነበር ማለት ነው አንደኛ በሁር ጦርነት ልክ አብደላህ ብን ኡበይ ሶስት መቶውን ይዞ ሲመለስ አዋስለሙ ብለው ጠይቀዋል አልሰልሙ ሙሽሪክም በሙሽሪክ አንዋጋም አሉ የእኛዎቹ ግን ሰልመው ነበር ተሳትፎ አድገዋል እዛ ላይ ስለዚህ ለወንድሞቻችን እናምጣ ሲሏቸው ሂዳቸሁ ሀምጡ አሏቸው እዚህ መጥተው ስንቅጭ ነው ሂደው በጀልባ ከአዱሉስ ሸዒባ ወደቡ በኩል በሰዑዲ ወደ መዲና ወስደው በጀልባ አድለዋል ያንን ሰ ለዚህ ብሎ ሱረት ልቀሶስ ና አምሳ ሁለትና ሀምሳ ሶስት እኔን የሚያሞግስ ወረደ እነኛን የሚኮንን እኔን የሚያሞግስ መጣ እማ ይሄ ቀላል አቋም አልነበረም ስለዚህ ሀበሻ ውስጥ ስልምናው ተስፋፍቷል ማለት ነው ከዛ በመቀጠል ብዙ ሀበሾች ወደ ነቢዩ ጋር እየሄዱ ስለ ሰለም በጎናቸው ቆዩ ነበሩ አንደኛ መከ የነበሩ ሁለተኛ መዲና የነበሩ ሌላው ከዚህ ሄደ በጎናቸው እንደ ሰሓቢዎች ሁነው በነቢዩ ጎን ሆነው ይሄን እንትግል እስልምና መመስረት በጎናቸው ቁመው ሀዲሱ ሁሉም የሚመለሱ ብሎ ባዘሱበት ሰዓት ላይ ከእኛዎቹ ወደ ስልሳ የሚሆኑ በአንድ መርከብ ሙስሊሞች አሪሃ ያለበት የነጃሽ ነኝ ሁለተኛው መርከብ አፈር ያሉበት አቤነዛን ጊዜ ይሄ ስድስተኛው ሰባተኛው ዓመት ይጅራ ነው ለዚህ ብሎ ጃዕፈርም ከ ስድስት ዓመት በኋላ እሱ ያዘውን ከፊሉ ወደ መዲና ሲሄድ ከፊሉ ወደ ኸይበር ገባ ያን ጊዜ ነቢዩም ስለ ሰለም ቢአዩሁማ በማንኛው ልደሳ በኸይበር መከፈት ወይም በጃዕፈር መምጣት ብሎ ቅም ድውላይ ሳሙት እሱም የሀበሻ ጭፈራ ሳይቶ ደስታውን ገለጸላቸው ይባላል ስለዚህ ያን ጊዜም ሀበሾች ሂደዋል አብኔ ዘር ያለበት የነቢዩ ልጅ ያኛው መርከብ ግን መቶ በመቶ ስልሳዎቹን ነው ሙስሊሞች ናቸው ሀበሾች ናቸው ለምን ሰመተ ጥበብ ነበረበት ምክንያቱም ቁረይሾች ያንን ሀይል ይዘው ነብዩ መካ የሚከፍቱ በሀበሾች ተደግፎ ከፈተው የሚለው ነገር ሊመጣ ይችል ነበር ባላ ፍቃድ ሳይሆን ለዚህ ብሎ ያሰመጠ ያእንግዲህ ሸሃዳ ናቸው በዞ አለፈ ስለዚህ ሀበሻ መጠቀሟ ምንድን ነው ብዙ ሙስሊሞችን አፈራች እስልምናው መሰረት ጣለ እዚህ ሀገር እዛ ብቻ አይደለም እዚህም በከፊል ያልሄዱም ሰሓቢዎች አሉ ይባላል እዚሁ ቆዩ ይሄ ነው አንዱ ጥቅም ያገኘ ነው ለዚህ ብላ ሀበሻ እንግዲህ መስራች ነኝ ያ ሁሉ ተጠቃሉ በዛ ቀውጢ ሰዓት ላይ ለሰጠነው መስዋዕት ለከፈልነው መስዋዕትነት ለሰጠነው ድጋፍ ይሄን ዓለም ቀፋዊ ምልክት እንዲ መሰረት እንዲጥል ነቢዩ እኮ ስለ ላ ሰለም በመጀመሪያ እንዳልኩ በ13 ዓመት ሰላሳ ሰው ብቻ ነበረ እምነቱን የተቀበለው ስድስተኛው ዓመት ይጅራ ግን ሑደቢያ ሲመጡ አንድ ሺህ አራት መቶ አማኞች ነበራቸው መካን ሲከፍቱ አስር ሺህ አማኞችን ፈጥረዋል ይዞ ነው የገቡት በሐጅ ተልወዳ ሲያደርጉ መቶ ሀ አራት ሺህ ወይም መቶ አስራ አራት ሺህ ነበረ ስለዚህ ይሄ አማኞች ድጋት እኛ በዛ በመጀመሪያው ዙር እንደ አገርም የመጀመሪያዎቹን ተቀብለን ተንከባክበን ጠብቀን ለዚህ ውጤት ባና በቃ ኑሮ ሌላው ደግሞ የነጃሽና የነቢዩ ስ ሰለም የህይወት ታሪክ ተመሳሳይ ነው ብለን የምንለው ነጃሽና ነቢዩ በእድሜ ተመጣጣይ ናቸው ይባላል አርባ ዓመት እስከሚሞላቸው ነቢዩ የራሳቸው ታሪክ አለ አርባ ዓመት እስከሚሞላ ደግሞ የነጃሽ ታሪክ አለ ነጃሺ ለአባቱ አንድ ነበር በአጋጣሚ አባቱ ገዢ ነበር በሀበሻ ያ አባቱ ገዥ በነበረበት ሰዓት ላይ የእሱ ወንድም ደግሞ የነጃሽ አባት አብጀር ይባላል የአብጀር ወንድም አስራ ሁለት ልጆች አሉት አብጀር አንድ ልጅ ብቻ ያለው ስለሆነ እሱ ቢሞት አገሪቷ ላአደጋ ትጋለጣለች ይሄንን ገለን ስናበቃ ወንድሙን ማንገስ አለብን የአስራ ሁለት ልጆች ያሉት ተባለ ይሄ ቤተ መንግስቱን ጉዳይ የሚመለከታቸው የነጃሽን አባት ነጃሽ ዩሱፍ ቅሷ ነው ላይ የምታገኘው ባደገ ቁጥር ብልህነት በሳልነት እያንጸባረቀ መጣ ንጃሽ ላይ ላጎቱን ፍቅር አደረበት ከዛ በኋላ ትላንት የሚለውን ሴራ ደግሞ እንዳዲስ አዲስ ሰው ለማን ይመጣሉ ንጉሱ ለንጉሶ መጡና ጠየቋቸው ይገደል ይሄ ልጅ በቀረ ይጨርሰናል ሲሉ አይ ትላንት አባቱን ገደልኩ ወንድሜን ዛሬ ደግሞ እሱን አልገብ ይወዱታላ አልገልም አሉ እንግዲ ሌላ አማራጭ ከጊዜ በኋላ መጣ እንደዚህ ከሆነ ገር ይውጣ ተባለ ይጥፋ ከዚያ አንስተው ለአቦሚሪ ለሚባል በድር አካባቢ የግመል ነጋዴ ለነበረ ለእሱ ሸጡት በስድስት መቶ ድራህም መሸጥ ነቢዩ ላ ሱፍም ቢተመኒን ደራሂም በክሲን ተሽጠዋል እዛ የሄደበት ግን ሌላ ጥቅም ነበረው አረበኛ ቋንቋ እንዳቀ ሆነ ሰዎች ጋር እንዲታወቅ ሆነ እዛ እና ምን ምራስ ጋር ያን ጊዜ ነው የታወቀው ይባላል ምክንያቱም ነጋዴዎች ነበሩ ሰይፍ ይመላለሱ ነበር ከዛ በኋላ አጎት እዚያው በመብረቅ ሞተ ያ ንጉሱ ልጆቹ አንድ ሁለት እያሉ መተካት ጀመሩ አቅሙም ችሎታውም ስላልነበራቸው አገሪቷ አንድነቷ እየፈራረሰ እየተደፈረች መጣ እንግዲህ በኋላ የአገሪቷ ህልውናና ክብር የሚመለከታቸው እችን ሀገር ክብሯን የሚጠብቅላት ያ አስሓ ማነጃሽ ብቻ ነው እሱን ፈልገና ምጠና እናግስ ተባለ ምክንያቱም ብልህ ነው ሂደው ካለበት ፈልገው አምጥተው አነገዙ ዘውድ ጫኑበት ይሄ መቼ ነበር ሆነው ነብዩ በኦፊሻል ጥሪያቸውን ከማስተላለፋቸው በፊት በሁለት ዓመት ነው በስድስት መቶ ዘጠኝ ተቅሪበን እንደዚህ አካባቢ ነው ሮ አጣጠር መቶ አስራ በኦፊሻል ጥሪያቸው እንዲያስተላልፉ ነበሩ እዚህ በፍላጎት የነገሰ ንጉስ ነበር ሀበሻ ውስጥ በፍላጎት ትእዛዙ ይከበራል መመሪያው ይከበራል ስለዚህ ሱን ትእዛዙን የሚጥስ የለም ያን ጊዜ እንግዲህ ወደዚህ መጣ ነቢዩ ስለ ላ ተጠናክረው ኃይላቸው እስከሚጠናከር ድረስ እሱ ለሀያ አመት ያህል ስልጣኑ ቆይተዋል ይችኛይቱን እንግዲህ ያነሷቸው ብዙ ፖንቶች አሉ። ወደ አራት አምስት ነጥቦችን አንስተዋል አንዲት ነገር አለች ብዙ ጊዜ ብዙ መድረክ ላይ ጠቅሷታል እርስ ቦች እንግዲህ ለዚያ ረሱል ስላ ሰለም ጋር በሄዱበት ሰአት ሌሎችን ከሌሎች አለም የሚመጡ የተለያዩ ዲፕሎማሲያዊ ግንኙነትን ለመፍጠር ሊሆን ይችላል ለዚያራ ሊሆን ይችላል ድንን ለመቀበል ሊሆን ይችላል ሲመጡ እንግዲህ ራሳቸው አስተናጋጃ አስተናጋጅ አላቸው ያስተናግደዋቸው ነው የሚሄዱት እነዛ ሄዱ ለዚያራ ሄዱ ለጉዳያቸው ይሄዱ አበሾችን ግን ራሳቸው ተነስተው ነው ያስተናገዷቸው ብለው እንግዲህ የሰጡት ብዙ መድረክ ላይ ይናገራሉ ና አንድ ነገር መጨመር እንችላለን እንግዲህ እንግዲህ እስከ ወደዚህኛው ሀሳብ እንነሳ ና እንመለስ ና እንግዲህ ሰዋቦች መጡ ከዛ በኋላ ሄዱ የሙስሊም ለመጠለቅ ነው የሚለው መጀመሪያ አካባቢ ላይ እስለምና እንግዲህ ቁርአንም ሲወርድ ከዛ በኋላ ያው ይሄን እውቀት የሚባለው ነገር ኢትዮጵያ ውስጥ ተጫዎች እንዴት ተፈጠሩ እንግዲህ እዳልኩ ኢትዮጵያ እስልምና ሚስጢር ያለው ነው ነቢዩ ስለ ላሁ ሰለም ሆነ አላህም ሆነ ዙብን በዛን ጊዜ የከፈልነው መስዋዕትነት በነጻ አደለም የተተወው ሀል ጀዛው ልእሕሳኒ ኢለ ልእሕሳን ኢና ላኖ ይሄ አላህ በቁርአኑ ያስቀመጠው ነው ማለት እና አንተ ትንሽ ነገር ብታደርግ ውለታ እያዝልሃል ነቢዩ ስ ላ ሰለም ምርቃናቸውም እርግማናቸውም የላየው መልቀያማ ቋሚ ነው ስለዚህ አላህና ነቢዩ ስለ ሰለም ያን ጊዜ እንደ አገርም እንደ ንጉስም እንደ ህዝብ ማርገን የከፈል ነው መስዋዕትናት ዝብ ብሎ አልተቀበሉትም ለዚህ ትልቁ ማስረጃ ብና ኡሳማም እንደዋሩት በይሀቂም ዘግቦታል እንትና ብን ዳውድም ዘግቦታል ከዕለተ ዕለት ሰላሳ ሁለት ሚሊዮን ነቢዩ እንግዲህ ስ ሰለም መዲና በነበሩበት ሳት ላይ ፕሮቶኮል ራሱን ይቻለ አለ ፕሮቶኮል ስንል ምንድነው ነታቢት ብን ቀይስ ዘይድ ብን ሓሳን እና ዓሊ ኡሳማ ፕሮቶኮል ዘርፍ ናቸው እነ ሁሉም ላይ እያንዳንዱ ሚና ነበረው በሐዲሱም በአዛኖም እንደ ቢላል እንደተመደበው በዛም መልኩ ከዛ እንግዲህ ከለ እንግዳ ሲመጣ አህል ሶፋ የሚባል ባበ ጅብሪል የምትባለው ቦታ ላይ ያስቀምጡና እንግዶቹን ሂደው ይነግሯቸዋል ነቢዩ ስ ሰለም ተረጋግተው ይመጣሉ እንግዶቹን ይቀበላሉ ሚሰልመውን ያሰልማሉ የሚደራደሩን ያደራ በጣም ደረጃ ይወጣሉ በፈጣን ደረጃ ወጡና እና ሁለቱንም ያ እያንዳንዱ እያጎረሱ ቴምሯን ውሃዋንም እያጠጡ እጃቸውን ቀና እያደርጉ ዱዓ ያደርጋሉ ያቺ ሚስጠራዊ ዱዓ ነበረች ይሄ ታይቶ ተሰምቶም አይታወቅም አሁን ፕሮቶኮሉ ተጨነቀ አይተውታ አያውቁም። አላ ያሳ ይሄ አሁን አንዴ የኢትዮጵያ ጠቅላይ ሚኒስቴር ወይ ፕሬዚዳንት ሂደህ ቁሞ ሻይብ ይቀዳል እንኳን ይሄ ካተመላምቢያ ሰይድል ሙርሰዲን አርሽን በግሮ የረገጠው አምሳያ የታጣው እያሉ የገጠር ለማዎች የመልስሉላቸው አላ አላ ስብን አክብሮ የአዩሀን ነቢይ የአዩሀን ረሱል ሌሎቹም በስማቸው ሲጠራ እሳቸውን አንተ ያለ መልእክተኛ ሶላት እስኪ መልቅያመ መድረስ እሱም ከነ መላይካው የሚወርድላቸው ቁመው ሲያስተናግዱ ሲስሙ ሲያቅፉ አራንጡ ያለ መለክተኛ ሆይ እርስዎ አረፍ ይበሉ እኛ እንግዶቸውን እናስተናግድልዎት ብለው ሲሏቸው አይ እነህ እኮ በዛች ቀውጢ ሰዓት ተመልከቱ ሁለት ተከታዮችን ተቀብለው የተንከባከቡ የጠበቁ ስለሆነ ልክሳቸው ፈልጋለሁ አሁን እችናት ነጥቧ ካሳ ምን ነበረች ወርቅ ነው ብር ነው መኪና ነው ይሄ ሁሉ አልነበረም ዱዓ ነበረች ያቺ ዱዓ በኋላ ወጣች ልቅያማ ተቀባይነት አለው ከዛ ቀጥሎ ደግሞ ምን አመጡ ኑዛዚ ሱነና ቢደውን ላይ ሀበሾች እስካልነኳችሁ ድረስ እንዳነኳቸው መድፈር መዳፈር ራስን ላደጋ ማጋለጥ ነው በታሪክ ታይቷል ደግሞ ትንሽ ሰበብ ጀም እንትን እንደሚፈለገው ጃአና ሊኩልሽ ሰበባ በቀረ ይሄን ስለ ምና ያዳክመዋል ብለህ ይጠፋል ብለ ለዚህ ብሎ የዛ ዱዓ ውጤት ወደ ገጠር ዑለማዎች ልንመጣ ነው ገጠር ዑለማዎች የት ነበሩ የኢትዮጵያን ፐብሊሽን ውሰድ ኢትዮጵያ ፐብሊሽን አስራ አራት በመቶ በከተማ የሚኖር ነው ሰመነ ስድስት በመቶ በገጠር የሚኖር ነው ገጠሩ ሙስሊሙ ንብረተሰብ በብዛት ያቀፈ ነው የኢትዮጵያ ታሪክ የተመዘገበው የተጻፈው የተነበበው የተተረጎመው የክርስትና ገጽታዋ ብቻ ነው ስላማዊ ገጽታው እንዳለ ተዳፍኗዋል አልተነካም እንዳለ ተዳፍነው ነው ያለው የገጠር ዑለማዎች በዛ ቀውጢ ሰዓት በተለይ አስራ ሁለተኛና አስራ ሶስተኛ እንደ ሂጅራ አቆጣጠር ክፍለ ዘመን ስንወስድ ከመቶ ዓመት በፊት የነበረውን የትኛው ትምህርት ቤት ተሟልቶላቸው የትኛው ዩኒቨርሲቲ ተሟልቶ የትኛው ድጎማ ተሟልቶ ነው የትኛው ስኮላርሽፕ በዛን ጊዜ እኮ ማዕቀብ ተደርጎባሃል እውቀት እንዳታገኝ በሀገር ውስጥ እንዳትማር ማዕቀብ ተጥሎባሃል በሀገር ውስጥ ልትመራ ትችልም ማለት ነው ይሄ አንዱ ነጥብ ነው የምትይዘው ሁለተኛ ወደ ውጭ ደንኳ አማራለ ምትል እንዲወጣት አይፈቀድልህም ከወጣህም ፓስፖርት መታወቂያ አይሰጥህም ሀገራችን የሚያጋጠመን ነው በምትሄድበት ሀገር በግርህ እንኳተህ ከዚህ ወይም በኦምራ ወደ ሰውድ ሄደህ እማራለሁ ብለ ህድኑን ያገኘ እንደሆነ ፓስፖርቱ መታወቂያ አይሰጥህም ተከልክሏል በጊዜው የአጼ ኃይል ዘመንን ዘመን ነው መነግርህ አንተ እንዳትማረ ውጭ ሂደህም ገደብ ተጣለብህ መታወቂያ ከለለግ ያን ጊዜ ንጉሥ ፋይሰል ና ናስር ናቸው ፈቅደው የእኛን ችግር ተገንዝበው በልዩ አስተያየት ትምህርት ቤት ገብተው እንዲማሩ ብሎ የተፈቀደው ይሄ ብቻ አልነበርም ማነቆ የምታገኘውን ድግሪ ለፍተህም ተምረህም ጊዜ መጣ እንደሆነ እውቅና አይሰጥህም እዚህ ሀገር በጊዜው ስለዚህ ማነቆ ብዙ ነበር ሙስሊሙ እንዳይማር እንዳያቅ ገደብ ተጥሎበት ነበር ስለዚህ በዛን ጊዜ አላህ በጥበቡ ነቢዩ ስ ሰለም ካረጉት ዱዓ አማካይነት የገጠር ዑለማዎች ስልምና ኮ ኢትዮጵያ ውስጥ ያለው ገጠር ውስጥ ነው ከተማ አደለም ዑለማዎች እንደ አሽን የፈሉበት ዘመን ነበር ኛ ሰዎች ምን አደረጉ ይዘውት የነበረው ህብረተሰብ እንዳልኩ ኢትዮጵያ ክርስቲያን ዳልየ እድሪስ ወደ እንድሪስ ዑመር ወደ ይመር በዚህ መልኩ በእንትን እንኳ ኮፍያ አርገ ኮ መንቀሳቀስ አትችልም ያሳፈርህ ነበረ ስለዚህ ያ ሁሉ ባለበት ሰዓት ላይ አላህ በሕክማው ግን ከተማው ሊቆጣጠር የነበረው ስርአቱ ገጠሩ ሊቆጣጠሩ አልቻለም በገጠሩ ማን ተተካ ይሄ ዑለማዎች ይዞ የነበረው ህብረተሰብ ማን ነው የሚሰማ እጅ አልነበረም ማ የሚያነብ ስለነበረ ያንን ኡማ እምነቱን ይዞ እንዲቆይ እምነቱን እንዲያቅ ስርዓተ ትምህርት በራሳቸው ነደፉ ስርአተ ትምህርታቸውን ስታይ ልክ ባረቦ አለም ያለው አሁን ዩኒቨርሲቲ ስርዓተ ትምህርት ጋር ተመጣጣይ ነው ማለት ትችላለህ እንግዲህ የትምህርት መረጃው በለለበት የትምህርት መሳሪያ በለለበት ላይብረሪው በለለበት መጽሐፍም እንዲገባ አይፈቀድም ነበር ወደ ውጭ መጦ እንዲያስተምረህ አይፈቀድም ነበር በአጋጣሚ ሰይድ ቁጡብ አንድ መጽሐፍ ጽፎ ነበር በጊዜው ከአዝሃር ሃይማኖት ሊያስተምሩ በሮመዳን የተላኩ ድሌጌሽኖች ሀረር ሆቴል ቀን አድረው በሀያ ሰዓት ውስጥ በድህነት እንዲወጡ ተደረገ ሙስሊሞች ጋር እንዳይገናኙ ተብሎ ከግብፅ የመጡ ድሌጌሽን ማ ሁሉም አንቀብ ነበረ ስለዚህ ያንን ስርአተ ትምህርቱን ነድፈው እነሱ ይሄን ስርዓተ ትምህርት በምን መልኩ አስቀመጡት በጣም ተአምር ስርዓተ ትምህርት ነው አሁን ወደ አረቡ ዓለም ስትሄድ በጣም የሚገርም ነገርም ተገም በሀገራችን እንደሚታወቀው ሁለት የመዝሃብ እምነቶች አሉ አንዱ ሻፊዒ ነው የምንለው ሁለተኛው ሐነፊ ነው ስለዚህ በሻፊዒና በሐነፊ ስርዓተ ካሪኩለም አወጡ ዑለማዎች እኛ በሻፌ የመጀመሪያ ደረጃ እንደምታቀው ሕፃናቶች በቁርአን ቤት በለውሐ እየጻፉ እንዲማሩ ይደረጋል ህፃናቶች ይሄ እንግዲህ የዛውያና የከልዋዎች አገልግሎት ነበር ወደ ገጠር ስትሄድ በሦስት ይከፈላል ከልዋ ምንላት የሸኹ ማረፊ ያለች ዛውያ ምንለው ይሄ ዳዕዋ የሚካሄድበት በሮመዳን ተርቲብ እያሉ ቡና የሚያፈሉበት ቁርአኑ በተራ የሚቀራበት ያ ነው መስጊድ የምንለው ደግሞ ሶላት የሚሰገድበት ብቻ ይናል ሶላትና አውራድ የአሱር አውራድ አለ የመግሪብ አውራድ አለ ይሄ ዚክር ማለት ነው ፈዝኩሩ ላ የእሻ አውራድ አለ የሱብ አውራድ አለ ልክ እንዳልኩ እስልምና በኢትዮጵያ እንደወረደ ጥሬ ስለነበረ የመዲናን ገጽታ ነው ይዞ የነበረው ናል ወደ ሶስተኛ ደግሞ ወደ ዋናው ሀሳብ ስንመጣ ደግሞ የኢትዮጵያ መሻይኮች እንዴት ተፈጠሩ እንዴት ሊፈጠሩ ቻሉ የሚሉ አሁን የአሁኑ ማህበረሰብ የሀምስት አመት ወጣት እንበለው አሁን ይሄ ማንበብ መጻፍ የሚችለው ወጣት ደግሞ ምን ይጠበቃል ከሱ እነዚህን የሸሆችን እውቀት ከማስተላለፍ አንጻር እንደ ሀገር ደግሞ ለሀገር ማን ነው እገዛ ከማድረግ አንጻር ምን ይጠበቃል የሚሉ ነገሮችን እንግዲህ ሳምንት ተመልሰን እናነሳሳለን ለዛሬው እንግዲህ ቆይታችን ይሄን ይመስል ነበር ሻደም ከሚል እንግዲህ እኛ ጋር ስለቆዩ እኛ ጋር አብረው ስለነበሩ الله جزاك الله خير تبارك ذو الكمال وفي الكمال